በህዝብ ዘንድ እምነት እያጣ የመጣውን የፍትህ ስርዓት ለማስተካከል እየሰራ መሆኑን መንግስት ተናግሯል። በተጠርጣሪዎች ላይ ከፍተኛ የሰብአዊ መብት ጥሰት ሲፈጸምባቸው ነበሩ የተባሉ ይፋዊና ድብቅ እስር ቤቶችን በመዝጋት ለውጥ አላመጡም ያላቸውን የስራ ኃላፊዎችን ከኃላፊነታቸው በማንሳትና የተሻለ ይሰራሉ ብሎ ያመነባቸውንም አዳዲስ የስራ ኃላፊዎችን በመሾም ተግባራዊ ስራንም ጀምሯል። በፍትህ ስርዓቱ ላይ የተጀመረው ለውጥ የእውነት ይሁን ከተባለም አሁን በማረሚያ ቤቶች አካባቢ የሚታዩ ህገወጥ አሰራሮችም ሊቆሙ ይገባል ይላሉ የህግ ባለሙያዎች። በአዲስ አበባ ባሉት የቃሊቲና ቂሊንጦ ማረሚያ ቤቶች ቁጥራቸው ቀላል የማይባሉ ታራሚዎች መደበኛ የእጅ ስልክ ገብቶላቸው ይጠቀማሉ። ይህም የፍትህ ስርዓቱ እንዳይዛባ ከተፈለገ መቆም አለበት ይላሉ ሸገር ያነጋገራቸው የህግ ባለሙያዎች። ጠበቃ እስከ ማስፈራራት የሚደርስ ሰው ነው። ፐርሰናል ያሁን አለ። እስከ መዛት የሚደርስ ሰው አለ እዛ ውስጥ ሆኖ። ይህ ማለት ምንድን ነው? ፐርሰናል ይደርሶበት ፐርሰናል አለ። ከቤተሰቦቻቸው ጋር ወይም ከባለሙያዎቻቸው ጋር በስልክ ሊገናኙ ይችላሉ። ሲገናኙ ግን ማረሚያ ቤቱ በሚያወጣው ደንብና በሚያውቀው ሁኔታ ስልክ ማግኘት አለባቸው እንጂ የግል ስልክ ይዞ 10 የሞታ መደወል ነፃነት መገደም ማለት ምኑ ላይ ነው? ስልክ አለ ማለት አሁን ላይ እየተያየ የሚያወራባቸው ማክሰዎች አሉ። ኢንተርኔት ሊሚት ስላልሆነ ዛሬ የተጀመረ ነው እያልን አይደለም። መገረፉ ሲቆም ማስገረፉም ሊቆም ይገባል። እዛ ውስጥ ሆኖ የውጭውን ሰው የሚያስደነግጠውም እዛ ውስጥ ያለው ሰው ብቻ አይደለም አደጋ እየደረሰበት ያለው። እዛ ውስጥ ያለ ሰው ያሳሰርከኝ አንተ ነህ፣ የጠቆምክብኝ አንተ ነህ፣ የመሰከርክብኝ አንተ ነህ እያለ እግር ከእግር የሚከተለው። ስለዚህ ሁልጊዜ ውስጥ ላለው ለታሳሪው መብት ስንታገል፣ አንዳንድ ደግሞ ኃይል ያላቸው ፈርጣማ የሆኑ ታሳሪዎችም በህግ ጥላ ስር ያሉ ሰዎችም ስላሉ አንዳንድ ጊዜ እኮ ጫጫታ ያለበት ቦታ የምንሰማቸው ታሳሪዎች አሉ። እስከዚህ ድረስ እንሄድካለን። ውጭም ሆኑ አሉ እምንሰማቸው አሉ፣ ብዙ ነገሮች አሉ የሚደረጉ። ፐርሰናሊ የደረሰብኝ ነገር ማስፈራራት ወይም ዛቻ እስካሁን የለም። እስረኞች ከእንትን ይደውሉልኛል፣ ከማረሚያ ቤት ጉዳያቸው ምን ላይ እንደደረሰ ምን ላይ እንደሆነ ይናገራሉ እንጂ ወደ ዛቻና ማስፈራራት እስካሁን የሚያጋጥመኝ ነገር የለም። ዞሮ ዞሮ ግን አሁን አንተ ጋር ከተደወለ ምስክሮች ጋር መደወላቸው ይቀራል ብለህ ታስባለህ? አላስብም፣ ይደውላሉ። ይሄ ሰው ወንጀል ፈጽሞ እንኳን በአይን እማኞች ያዩትን ሰዎች ልክ እንዳልፈጸመ ሆኖ በደል አደረሳችሁብኝ ወደሚለው የመበቀል እና ያ ሰው ውጭ ወጥቶ እኮ ጉዳት ካደረሰ ጉዳት የደረሰበት ሰው እከሌ ነው እንኳን ቢል ማን ያምነዋል? ተጠርጣሪዎቹ ፈጽመውታል የተባለውን ወንጀል በተሟላ ማስረጃ ለመደገፍና ምስክሮችንም ለማዘጋጀት ፖሊስ ፍርድ ቤትን የጊዜ ቀጠሮ የሚጠይቅበት አሰራር የተለመደ ነው። ይሁንና ተጠርጣሪዎቹ እስር ቤት ውስጥ ቁጭ ብለው የእጅ ስልክ የሚጠቀሙ ከሆነ ፍትህ መዛባቱም አይቀርም። የህግ ባለሙያዎቹ እንደሚሉት ተጠርጣሪዎቹ እየደወሉ ምስክር ያስፈራራሉ፣ ማስረጃን ያሸሻሉ፣ በጠበቆች ላይም ይዝታሉ። ለመሆኑ በማረሚያ ቤቶች ውስጥ ሆነው የእጅ ስልክን በመደበኛነት የሚጠቀሙ እንዴት ያለ ወንጀል የተጠረጠሩ ናቸው ስንል የህግ ባለሙያዎችን ጠይቀናል። ብዙ ጊዜ በማጭበርበር ወንጀል ላይ ጠረጠሩና ከፍተኛ ኢኮኖሚካሊም አቅም ያላቸው በገንዘብ አቅምም በትልልቅ የገንዘብ አቅም ተጠርጥረው ይህንንም ክደው እየተከራከሩ ያሉ ለዚህ አላማና ስራ እየዋሉት እንደሆነ ሁለት ሶስት እስረኞች መኖራቸው አንድ እስረኛ ካለው 1000 ሰው ማስደወል እንደሚችል ምንም ጥርጥር የለውም። የሰው ብዛት ማነስ አይደለም። ግን ፐርሰናሊ እኔ ለምሳሌ እኔ ጋር ስልካቸው ያለኛል፣ ቋሚ ስልክ አድርጌ ሴቭ ያደረኩላቸዋል፣ ቋሚ ስልካቸው ነው። እንዲህ ያለውን ፍርድ የሚያጓድል ድርጊት የማረሚያ ቤቶቹ አስተዳደር ያውቀዋል ወይ? ለመቆጣጠርስ ምን እየሰራ ነው ስንል ጠይቀናል። የፌዴራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር አቶ ጀማል አባሶ ማረሚያ ቤቶቹ በማያውቁት ሁኔታ የእጅ ስልክ የሚጠቀሙ ታራሚዎች እንዳሉ አልካዱም። አሁን ግን ይህን ድርጊት የሚፈጽሙት ቁጥራቸው ቀንሷል፣ ሙሉ በሙሉ የእጅ ስልክ እንዳይገባ ለማድረግም ቁጥጥር እያደረግን ነው የሚል መልስ ሰጥተውናል። ስልክም ለአንድ ታራሚው ችግር ካለበትና የግድ ከቤተሰቡ ጋር ግንኙነት ማድረግ የሚኖርበት ከሆነ በተቋሙ ስልክ በአስተዳደር ክፍል ታምኖበት እድል ልሰጠው ከሚችል ውጪ በእያንዳንዱ ታራሚ ሞባይል ወደ ማረሚያ ቤት ውስጥ ገብቶ ታራሚውን ከውጭ አካላት ጋር ሌላ ዲስተርባንስ እንዲፈጽ እንደተባለውም ደግሞ ለዛቻ እና ለሌላ ነገሮች መጠቀሚያ እንዳይሆን በፍጹም ክልክል ነው። ስለዚህ በየጊዜው እየፈተሽ በአጋጣሚ ሾልኮ የሚገባ ካለ ደግሞ ቁጥጥር እያደረግ ነገሩን ለማስወገድ እየሰራን ያለ ነው። ስለዚህ አሁን ኦልሞስት ከዚህ በፊት በነበረው መልክ ሳይሆን በጣም የቀነሰበት ሁኔታ አለ። ወደ ዜሮ ሌቭል ለማውረድ እየሰራን ያለ ነው። ምንም አይነት ሞባይል በማረሚያ ተቋም ውስጥ መግባት የለበትም።
እምነት ተይዞ በዚህ ዙሪያ እየተሰራ ነው ያለው። ማረሚያ ቤቶች የእጅ ስልክ እንዳይገባባቸው ከሚደረገው ቁጥጥር ጎን ለጎን የስልክም ሆነ ኢንተርኔት ኔትወርክ እንዳይሰራባቸው ቢደረግ ዘላቂ መፍትሄ ያመጣል ሲሉ ጠቁመዋል። ፍትህ በገንዘብ እየተቸበቸበ ድሃ የሚያለቅስበት አሰራር ይቀየር ከተባለ ወንጀለኛም በማናለብኝነት የሚፎክርበት የፍትህ ስርዓት እንዲስተካከል ከተፈለገ በማረሚያ ቤቶች ያሉ ሁሉም አይነት ህገወጥ አሰራሮች መቆም እንዳለባቸውም የህግ ባለሙያዎቹ አሳስበዋል።